ስርዓቱን ማወቅ አለው እኮ። ስርዓቱን ለምዳችኋል? አው አው በጣም እንዴ! ያውቀን እናጠፋው እኮ። አውቀን እናጠፋው። እሺ አው ንቃ ንቃ። ላንተን አንዴት እንደናኩ ገና አዛ ስልሰው ንቃ። አዛ በፊት ከታተለ ነበር። አዛ በፊት ተንኮል ግን አቀ ነበር። አይነዛ አብሮ አንተ ጋር የነበሩ ጊዜ ይዛኒ አዛ ሳቸው መጠ ይስተ አዛ ትምህርት ስትጀምር አላ ይሄ ሊደርስ ነው እንደማን ማውቀው። አሁን ዝም ብሎ ነው ስገሩ ጾሙ ይላል እንጂ አረግምስ ከዛ እየጀመርክ ከዛ እየቀጠልክ ከዛ እየቀጠልክ በጤናው ነው ይሰውዬ፣ በጤናው ነው ዝንል ዝንል። ከዛ መቅጠሪያ እንዴት እንደምትጠቀሙ ምናምን አራበስማ ሰውዬ ማበቃለ። ከዛ ባርዶዝ እንዴት እንደምትጸልዩ ምናምን ተንበርክካችሁ ምናምን አራበቅዱስ ገብርኤል አለ ሰውዬው ያልኩኝ። ከዛ መጨረሻ ለምን ነው ግበሰለ እንዴ መጨረሻ ጉድን ያመጣው? በጣም መጨረሻ የተቃጠልኩብሽ። አሁን ቆይ እጃችሁን አታወናጭቁብኝ። አውዱ እጃችሁን አውዱ። ስራት ያዙ። እሺ ከዛ ምንድነ ማን አሁን አይነ ጥላ አጋንንት አይነ ጥላ አጋንንት ሴት አይነ ጥላ ነህ ወንድ አለው። እሷ ለብቻ ነው ላናግረህ ፈልጋለሁ አለውልህ። አይ ሴት ነሽ? ሴት አይነ ጥላ ነህ አለው። ሴት አይነ ጥላ ሴት አይነ ጥላ አዎ። ስንት አመት ነው ኪያሹ? አሁን 23 አመት እያለፈ ነው። አብራችሁን ይነጋችሁታ? ድግምት ነበር መጀመሪያ። እሱ ነው ስፈን ስፈን መጣ ንግሰዋል። ድግምት ሌላ ማን አለሽ? ዛር ገባ ወጣ እንላለ። ቡዳ ሰይጣን አለን፣ ቡዳ አለን። ለምንድን ነው ዛሩ ገባ ወጣ የምትለው? ያንተ ትምህርት፣ ያንተ ትምህርት። ነጥላችሁ ገርፎ አትስገዱ። ለምን ታውቃለህ? ስራቸው እንደው ታውቃለህ። ግን ስገዱ አልክ፣ ስገዱ ስገዱ። ለአምላካችሁ ካልሰግዱ ለዛ መስገዱ ትዛችሁ ስገዱ አልክ። እዛ ሰገድክ፣ እዛ እናቴ ስግደት ቀላል መሰለህ እንዴ? አረ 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 አንተ ማንም አያረገውም እኮ። አረ ማንም አያረገውም፣ አረ ማንም አያረገውም። ስግደቱ ስግደቱ ስግደቱ። ነጥላችሁ ግረፉ፣ ነጥላችሁ ታገዱ። አንተ ስንት ይሰግዳል? ስንሰግድ አንድ መናጤ አባት አለው ይሰጠዋል። ሌት ስድስት ሰዓት ስድስት ሰዓት አምስት መቶ ስንሰግድ አንታወቅም። አምስት መቶ ጠብ በአንዴ ዝም ብል እንዲህ አምስት መቶ ከዛ መናጤ 1734 ነው የነበር ነው ታውቃለህ። ገረፍን። እኔ በጣም በጣም ከአንተ ላይ የተናደድኩት ትምህርትን ስከታተል እዛ ቢሮ ላይ ቁጭ ብሎ ይከታተላል። ስራ እኮ አይ እናቴ፣ ስራው እኮ እየተከታተለ እኮ እዚህ ያደረሰው መናጥ ያለ መናጥ ቅዱስ ገብርኤል አለ። አይ እውነት ትምህርትን እየተከታተልኩ እያለ የዛኔ በቃ የዛኔ በቃ የዛኔ ነው ጉዴ ሰራኝ። በቃ የዛኔ ሰራኝ። በቃ ምንድን ነው የሚሰራው? ባንክ ማናጀር። ማናጀር ነው? አዎ አዎ። ስታየው መዛዝ ይመስላል። ቀላል መስሏል አባቴ። ኧረ ቀላል መስሏል እንዴ? ኧረ እናቴ ቀላል መስሏል። አንተ ስንት እሺ ቡዳ ማለክ? ቡዳ አለው ያልኩ እኮ። ምኑን የበላው? ምኑን? አይኑን፣ ፊቱ እንደዚህ አይደለም። ሰውነቱ እንደዚህ አልነበረም፣ እንደዚህ አልነበረም። ቅርምጥ ነው ያደረኩት። ቅርምጥ ቅርምጥ ቅርምጥ። ድቅቅ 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 ድቅቅ። አንተ እንደዚህ አልነበረም። መተት አለክ? መተት መተት አለው። ምን አገኝ ተባልክ? መተት መተትማ ምን አርግተህ ብዬ ተላኩ መሰለ። እንዲያድግ ከጓደኛ በታች እንዲሆን ከልጆቻቸው በታች እንዲሆን ዝም ብለህ ምን አለ መሰለ፣ እዚህ የቆሻሻው ቤተሰቦች ማለት ነው። እዚህ ቆሻሻው ቤት ከአባቱ ቤተሰቦች ነው፣ እናቱ የሉም። እኛ እውነቱን ነው የምንናገር። ከአባቱ ቤተሰቦች ስትወለድ መጀመሪያ ወንድ ከተወለደ የት ነው የሚደርሰው? ምን ያገኛል? እድሉ እንዴት ነው? ምናምን ምናምን ይያዛል። ከልጆች አንጻር ሲወዳደር እንዴት ነው? አሀ ይሄ ይበልጣል። ስለዚህ ዝቅ ማለት አለብን ለልጆቻችን። ጠንቅ ስለሚሆን
ቢኮንም በመናም ከደበረ አስቸጋሪ ስለሙን ስለዚህ ዝቅ ብሎ ለነሱ ታዛጅ ቢሆን በትምርትም በእያንዳንዱ በመሩ ከሱ በታች ልጆች በታች እንዲሆን ተብለን ተላክን። ይሄኛው ንድግ መታነበው ማነ ማን ይሄም እንዲህ መታነበው የህይወቱን ታሪክ መጀመሪያ ጀምሮ ማጭ መጀመሪያ ጀምሮ ድግምት ነን እኮኛ ድግምት አዎ ድግምት ይሄን ድግምት ነው የምነግራው ድግምቱን እኔ ራሴ የምነግር ድግምቱ ራሴ ነው የምነግራው ራሴ ነው የምነግር አዎ ከዛ እንደዛ ገባበት ተልከን ነው የገባንኛ ምንድን ተልከን ነው እንጂ ምን ገባን አንብበ አውቀ እድሉ እነሱ አንተ አይገባውም እንዴ እል መጀመሪያ ለምሳሌ ይሄ ቆሻሻ ተወለደ ሲወለድ ማደግ ሲጀምር እድሉ ይታያል እዛ አለ አይደል ይሄዳሉ ተቋይ ምናምን አለ አይደል እድሉን የዚህ እድል እንዴት ነው ይውልን ወደፊት ያለው ጣፈንታው እንዴት ነው ይባላል ሲታይ እድሉ መልካም ከሆነ የዚህ ቆሻሻ የልጆቻቸው ደግሞ ደከም ያለ ከሆነ ልጆቻችን በላይ ስለሚሆን ምን መደረግ አለበት ድቁስ መደረግ አለበት ቋ መደረግ ለምን ቋ ያለቀሰ ያዘነ ከነሱ በታች በኢኮኖሚ ከነሱ በላይ መሆን የለበትም አለቀ እሱ አቤተሰብ ክንስት ቤተሰብ መርከሰል ከነሱ ቤተሰብ አሁን ነው ዲግሪ ያዝ እሱ ነው ማስተሩን ይዘነበርኛ ታላ ተላክና ለምን እንደ ተያዝ ታቃል ደሞ ትልቁ እሷ ስለሞተች ላኪ ሰውዬ ያን ሄድና እንዲ ያርገ ተባለው ስለሞተ ተያዝ ሞተች እሷ ስንት አመት ነው ከተደገምክ ምን አሁን 23 ምናምን አመት 23 አመት 11 አመት ከአምስት ወር እንደዛ ነው ድግምት አይነ ጥላና ድግምት መጀመሪያ ድግምት ከዛ ሊሉች መጣን ይሉቹ አው ዛው ካናት ነው ካባት ይመጣ ካባር ካር ካባት አምላኪ አምላኪ እቆሻሽከ ገና አመልክም እልጅን ጩጨ ተቋርና አዳን ሞቴ ማን ነው ወሰንካላን አዳን ሞቴ አዳን ሞቴ አዳን ሞቴ አረ ስንት ነበር ማር ነበር ቅቤ ነበር ስንት ነበር አረ ቶባክ አሁን ሞተች አቺ ሴት ወቱ ስትሞት ሁሉ የታካይ ነው በመተመለከው ወዴ ታካይ ጎንደር አለፍ ስትል ወደ ምን ይድግ ወደ ወራስ ግን ባልተካለ አው ደሳ ጎንደር ምን የሃይማኖት ሀገር አለ እንዴ ዛይ መለካል ዙሪያው ጥምጥሙ መልካም አይደለም ዙሪያው ጥምጥሙ ዳር ደንበሩ ጎንደር ዙሪያ ያለው እንደዛ አይደለም እንመቀው አሃ ዳር ደንበሩ እንመቀው ምንድነው በሚገበግልን አራ እዲብክ አረቂ እያንዳንዱ ከውጭም አገር ውስጥም ያለ ቤተሰብ በሙሉ የዛንቀል በተለይ ልደታ ምናም ይባላል አይደል በዛን ጊዜ ይመጣል እያንዳንዱ ካላገረፍ ካላመጣ ዋ ደሞ ልክ ልጅ ተወለደ ይደ ተንበርከከ ቱቱ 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 ማባላለብ ገብቷል እንደዛ እንባላለን እንደዛ ተባላለን አዎ ከዛ በቃ አሚያመልክ ቆሟል የለም የለም ሞተች እሷ ሞተች ከዛ ሌላ አቅም የለም ደከመ ግን መከራ ያለዛ አይቅ ስግደት አይቅም ጾለት አይቅም ጾማ አይቅም ይሰቃያል እዛ እሱ ስንት አመት ነው መጸለይ መስገድ ከጀመረ እሱ አሁን 2 አመት ከምናው ሁለት አመት ግን ታገልን በስማ አሸነፋችሁ አረ አንተ አይነ ጥላ ብቻ ነው እና እነዚህ ነን አይነ ጥላ በጣም የከበር ነው እኛ አስቸገር ሌሎች ግን በተጠናጥል ግረፋልከው በተጠናጥል ይገርፋል እንወጣለን እንመጣለን እንመጣለን ሌሎች አይነ ጥላው እንዴት ተጋለጥክ እንዴት ያዝክ አይነ ጥላው በቃ መጨረሻ ላይ አይነ ጥላ ባህሪ ምን እንደሆነ ምናምን አንተ ስታስተምር ጀመረና ከዛ በቃ ያው አለ አይደል ሲወራብናን እንደማር ልባችን ምልክት ያሳያል ከዛ ብቻችሁን ስትገርፉት የሆነ ምልክት ያላችኋል ከዛ በኋላ አወቀ ከዛ እድሉን እንዘጋለን ብሩን አጥፋል ብሩን ልም ገንዘቡን ልም ህይወቱን እድል ሰው እንዲጠላችሁ ይያርከ አንተ እንዲሚያረጉ አይነጣዎች ናቸው ወለ ተናገር ከዛ አንድ ወደ ኋላ ታሪኩን ሲያጠነው ሰው በጣም ይጠለዋል ሰዓት ጋጅ ይጠለዋል የሱ ውድቀት ይመኛል ግን ማርያም አለች ማርያም አረ ዘበብሻት ቅዱስ ገብርኤል ላገችብኝ አይውል እሱ ነው ይዞኝ መጣ አይውል ቅዱስ ገብርኤል ነው ይዞኝ መጣው ማንም አይደለም ማንም ካለሱ አንታዘዝም ነበር ካለሱ በቃ እሱ እስራ አሰራችሁ አሰራ ቤት ውስጥ ነው ምልክት ማየት የጀመረው ቤት ውስጥ ነው አንዴ አላጸለት በዛ አዘጋጁ ያለ ያነሱ ያኛው ያንተ እንትን ያለ እሱ በዛ መዘጋጅ ጀመረ መዘጋጅ መጀመሪያማ ደሱ አይደለም ታሪኩ ረጅም ነው ጊዜ ይፈጅባል ተውዝም ብላንት ትልቁ ነገር ከቤት ከዛ ቤተክርስቲያን ላይ
ጸሎት ልክ መከታተል ጀመር። ምርቅ የታጋለጣችሁ ቤት ውስጥ ነው? ትልቁን ግልጫ ቤት ውስጥ መስገድ ጀመረ። መስገድም ሶስት አይነት ስግደት አሉ። ተይ ሶስት አይነት ጸሎት አለ። ሀስግደትና ከመቁጠሪያ ጋር መቁጠሪያ ብትስትስትስ አዛ የገዛለ ለመቁጠሪያ ከዚ ካንተው እንትን ወሰደ ብትስትስትስ ሁለቱንም በቀን ነው 1700 የሚሰግድ በቀን ነው። በቃ 700 ምናምን ይሰጣዋለኝ ስገድ ይባላል። ጸበል ሲጠመቀዛ ምናምን ይሰጣዋለኝ እንትን ሲል ከዛ ስገድ ይባላል። ለት 6 ሰዓት ላይ ስገድ ይባላል። 6 ሰዓት እጦ ግርፊው አለ ዱሉ አለ ምኑ አለ። አንተ ነው አንተ እኛ ይውል እኛ ሆነ በቃ መሸኝት ነው። በቃ ጭቅጭቅ በቃ ሸኝ በቃ ሸኝ መጭቅ ነገር ምፈልግ በቃ ምንም እና ዛ ስትመለከ ነው ከና ዛር ታዲያ አሁን ምን እንዳል ታቃለ ውጭ አሉ የሱ የቆሻሻው አጎቶቹ ምናምን ምን አለ ጠንከራ አርጎ ቢዘው እኮ እኛም በገዘ በምንም እናግዘዋለን። ምን የሚጎለው ነው? ምን ነው ጠንከራ ነው የሚዘው? እኔ እናቱና እናታቸው ወሬ ተሰምቶ ምናምን አዛረ። ከዛ አንተ ደግሞ ምን አጥ አይደለ ቡና ጠጣልኩ ቡና ቆመ ጀበና አስወጡልኛል። አስወጣም ድንግል ማርያም እያገዘችው አረቂ አንዳንድ ቤት ሰዎች ስመጣ አረቂ ሰጥ ነበር አስወጡልኛል። ማንም ቡና የለም አረቂ የለም ቁርጥ ሲበላ ነበር ቁርጥ የለም። ስትበሉ እንዲህ አርጋችሁ አማጥባችሁ ብሉ አለ። ከዛ እንዲህ ያንን ብሉ አረገው በአቦል በመንፈስ ቅዱስ ከዚህ ማዕድ ላይ እጃችሁን እንዳሰዱ ውግዝ በቅዱስ ገብርኤል በራማው መላእክት ቀጥ ተደክም አረጋችሁ ትበሉ ነበር እንዴ? አንተ ከቤቱ የሚጎለው የለም ምንም ግን መንዳታቀል አራቶ ብዙ ጊዜ በሰሜኑ የኢትዮጵያ የሀገራችን ክፍል አሁን በጣም ደም የሚፈሰው ለምንድን ነው ሲባል ከእግዚአብሔር የታዘዘ አይደለም። ራሱ በሰሜን ኢትዮጵያ የተመለከው የዛር መንፈስ ነው። ሙጨ ዛሬጋ የሚባለው አዳኝ ወርቁ፣ ጠቋር፣ ሰይፉ ጨንገር እነዚህ መንፈሶች እና ሀጎስ እነዚህ የዛር መንፈሶች በሰሜኑ ከትግራይ እስከ ጎንደር በጣም ሲመለኩ የኖሩ መንፈሶች ናቸው ከጥንት ጀምሮ። እነዚህ መንፈሶች አሁን በትውልዱ ላይ አያ በጣም ከፍ አሉና አሁን ደም የሚያፈሱ ክፉ አጋንንቶች ሆኑ። ትውልዱም ግራ የገባ ሆነ። ቤተክርስቲያን የሚያስቀድስ የሚቆርብ ንሳ የሚገባ በቤቱ የጸሎት ቦታ ያለው ሳይሆን የዛር መንፈስ የእናቴ የአባቴ የሀያቴ እያለ የሚያመልክ ትውልድ ተፈጠረ። ይኸው ትውልዱን ደም የሚያፈሰው ይሄ የዛር መንፈስ ነው። በሰሜኑ የኢትዮጵያ ክፍል ብቻ ሳይሆን በደቡብም በምስራቅም በምዕራብም የዛር መንፈስ በትውልዱ መካከል በጣም ተንሰራፍቶ ይገኛል። በተለይ ሰሜን ኢትዮጵያ በጣም የሃይማኖት ሀገር ነው። ነገር ግን ትውልዱ ጠዋት ጠዋት ታቦት እየሄደ ታቦት እያነገሰ ከሰዓት ደግሞ ጣዖትን ያመልካል። ሁለቱን ይዞ ለማስኬድ ሲፈልግ ይኸው የጥፋት መልአክ ታዘዘበት። እንዲሁ በከንቱ የሚያልቅ በረሃብ በጦርነት በእርስ በርስ ግድያ የሚያልቅ ትውልድ ተፈጠረ። ለምንድን ነው ትውልዱ ሃይማኖተኛ በመምሰል ዛር የሚያመልክ ትውልድ በመብዛቱ ነው። የቀደሙ አባቶቻችን በእውነት በአምልኮተ እግዚአብሔር የሰሜን ኢትዮጵያ በአምልኮተ እግዚአብሔር በእውነትም ክርስትናን የሚያስፋፋ ትውልድ የተፈጠረበት ጊዜ ነበረ። በፊት በጥንት ጊዜ በንጽህና እግዚአብሔርን የሚያመልክ ትውልድ ነበር የሰሜን ኢትዮጵያ። በእውነትም በቅድስና የኑሩ ብዙ ቅዱሳኖች የወጡበት ቦታ ነበር። አሁን ግን ብዙዎቹ በጣዖት አምልኮ የሚኖሩ በጣዖት በዛር መንፈስ የሚኖሩ ናቸው። ካለባበስ ጀምሮ የዛሩ መንፈስ መለያና ምልክት የሚያዝበት ነው። ቀይ ጥለት፣ ደማቅ ልብሶች፣ በአንገትም በጭንቅላትም ወርቅ ጌጣጌጥ መልበስ እነዚህ ሁሉ የዛር ምልክቶች ናቸው። ዛርን የማንገስ ዛርን የማምለክ ምልክቶች ናቸው። ይህንን ስለተደረገ ነው በሰሜን ኢትዮጵያ በጣም ደም እየፈሰሰ ያለው። በምዕራቡም ደም የሚፈሰው በምስራቁም ከእግዚአብሔር በጣም ስለሸሸን ነው። ትውልዱ የዛር መንፈስን አመለከ። ይኸው የዛር መንፈስ የሞት መንፈስ ስለሆነ ያገዳድጋል፣ ያጨራግሳል። ስለዚህ አሁን ጨረሳችኋል። አንተ መሮናል አለ ሶስት ሰዓት አለ በባርቶስ ጦለት አለ ግርፊው አለ የባርቶስ ጦለት ደግሞ ቡይ። ከዛ 6 ሰዓት ሻርፕ 3 ደቂቃ ሳልፍም ሻርፕ 6 ሰዓት መጀመሪያ ስግደት ይጀምራል። ጦ ጦ
እዛ ግርፌው ጾለት አለ። እዛ በኋላ እናቴ ይመጣል ገብርኤል ተኝቶ ይመጣል ገብርኤል አንተ እንት ገብርኤል እንዶ እሱ ጋር አትገናኝ። እይ ቅዱስ ገብርኤል ምትል እንዶ ሌሎች ይሻሏቸዋል። ቅዱስ ገብርኤል ጋር አንተ ከሱ ጋር እኮ መገናኘት ማለት እንዶ ሌላው ድራርብ ለሳላሶ ይሻላል። አንተ ሱኩ እሳት እጅግሩን ሲሰጥ ኦር አንተ ነው ወራስን ተጠረኝ አይነት አላማና አግሽው አይነትራ እድልን ዘጋለን። እድል ዝግድ ብን ዝግድ ብር ልም ጓደኛ ጋር ጓደኛ እንዲጣለው እንዲጣለው አሁን ይው አዳት ቆርለ ዘና ይለበት ነው የሌላ ነው ይሄ ጥቁር ነው ቢል አረ ጥቁር አይደለም ውሸት ስማ ውሸት ልም ጓደኛ ልም ጓደኛ ልም ግን አማኝ ስለሆነ ለክፉ ያየጋጋንታለክ ያለክ ጋኔና አለክ አጠቃቃውን ስንት ነው የቀቃችሁት? 17 መክሸንቦጥና አፍሬ ተዘጋጅ ቶሎ ተዘጋጁ እንዱ አንድ ነገር እሺ በዚህ በመናጢው አስመተ ባስደንደስ ይለና ማን ነው መናጢው? መናጢ ትግስት የለለው ሰው ሁሉ የሚፈራው እሺ ተዘጋጁ አፍሬ ቶሎ አፍሬ ተዘጋጁ ሁላችሁ ቶሎ እድሉን ልቀቁ ጤናውን ልቀቁ ዘመኑን ልቀቁ ህይወቱን ልቀቁ ከደም ውጡ ካጥንት ውጡ ከስጋ ውጡ አፍሬ ተዘጋጁ አይሚጎን ልቀቅ ካይን ውጣ ፊቱን ከፊቱ ውጣ ቶሎ ተዘጋጁ ሁላችሁ በቅዱስ ስላሴ ስም በጌታችን በኢየሱስ ክርስቶስ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ህይወቱን ለቀቅ ዘመኑን ለቀቅ ሁላችን አይነጥላ ቡዳ ድግም መተት ጠቋር አዳን ሞቴ ወዘንጋላ ወደ ሲኦል እንገባለን በቅዱስ ገብርኤል ስም ወደ ጥልቁ እንገባለን ባቡነ ገብረ መንፈስ ቅዱስ በቅዱስ ቂርቆስ በቅዱስ ኢየሉጣ ስም በቅዱስ ኢየሉጣ ስም ሲኦል ታስረናል ቶሎ እዚህ ጩኖት ቶሎ እግዚአብሔር ይግሰጻችሁ። ይሄ አሸንፎት አድቅቆት የመጣ መንፈስ ነው እንግዲህ ከሩቅ የመጣ ነው። ይሄ ወንድማችን በራሱ ቤት ውስጥ እየጸለየ ረጅም ዓመታት እየሰገደ አሸንፎን ያመጣው። ስለዚህ ሁሉ ጊዜም ቤተክርስቲያን ጸበል ስትመጡ ቤታችሁ ሰግዳችሁ ጸልያችሁ አምልካችሁ ነው መምጣት፣ አሸንፋችሁ ነው መምጣት ያለባችሁ። ሁሉ ጊዜም ቢሆን ጠላት የሚሸነፈው በቤት ውስጥ ነው፣ የሚያደፍጠው ቤት ውስጥ ስለሆነ ማለት ነው። ስለዚህ ዋናው ማሸነፍ የሚያስፈልገው ቤት ውስጥ ነው ማለት ነው። ስለዚህ ቤት ውስጥ አሸንፎ መጣ፣ ይኸው እዚህ ተሰናበተለት ማለት ነው። እግዚአብሔር ይመስገን። ና ወንድማችን ና እግዚአብሔር ይመስገን። ሰላም ነው ወንድማችን? አይዞ እንዴት ነው ወጊያው? አይዞ አረ ይወራም አይዞ አረ በተለይ አረቆቼ ጓደኞቼ እንዴት እንደሚጠሉ እንጂ እኮ ጠጋበቅ አይዞ ያው አይነ ጥለው ነዋ አንተ ማንም እኮ አላንስም አረ ከማንም አላንስም እኮ ግሬገዋኛል አለቅሳለሁ፣ እናደዳለሁ። ምን አጥፍቼ ነው? ምን ዘርቼ ነው? ላለሁ ግሬገዋኛል ይጨንቀኛል። ግን ምን ረዳኝ የለም። ምን ነገኛል? እንዴት አወክ አይነ ጥላ መሆኑ? በቃ ምንድነው፣ በደንብ ትከታተላለሁ። በቃ የሆነ ጊዜ ጸበል ስጠመቅ ረብሽኝ ኦኪ ንሳ መግባት አለ ቢቢ ንሳ ስገባ ጮት ምልክት አሳየ። ከዛ አባቴ ነበረኝም እንትን ጠንካራ አልነበረም። ዲቴል ቀርቤ ሳይሆን አመልኩ ነበር። አዎ። እና እዛ በኋላ ኦኬ መከታተል አለብኝ አልኩ። እዛ ትምህርቱን መከታተል ጀመርኩ። ትምህርት በደንብ ስከታተል እዛ በቃ ጀስት ምንድን ነው ማድረግ ያለብኝ? ያንዳንዱ ሳይሆን መልካም እየሆነ አይደለም ህይወቴ፣ ጉዞዬ፣ እቅዴ በጣም በተለይ ጠላት በዛብኝ፣ ሰው በዛ፣ ጓደኞች በምኑ እያንዳንዱ በቃ የቀረቡት በሙሉ በቃ በክፉ ነው ስም የሚያነሳው። በቃ በየቦታ ውስጥ ከቤት ድረስ ይደርሳል፣ ቤት ፐርሰናል ገብቶ ይደርሳል። እና ከዛ መከታተል ጀመርኩ። ከዛ ስከታተል የመምህር ግርማን አለቀሰ። ቢሮ ውስጥ አለቀሰ። እዛ ቢሮ ውስጥ ሲያለቅስ በቃ ምድ እዛ መቁጠሪያውን ይዤ ስመጣ
ሰውነቴ መጀመሪያ ላይ ጠምብ ሸተተ ስጀምር ጻሉ ስግደት አው ስግደት ስጀምር እና ጾሎ ሳርክ በዚህ ላብና ጀርባዬ ላይ ላብ መውጣት ጀመረ እና እንዴ ስነኩ ጠምብ ሸታል ከዛ ጀመርኩ ከዛ ሰወረኝ አላቅም ከዛ ጀም ሰወረኝ ከዛ ይመስለኛል እዛ ጸበል ስጠመቅ ሲለፈልፍ አባቴ ሆነ ያለው ስግደት ሰጠው ስግደት በደም ሰገደ በቃ ቶታሊ ከዛ በኋላ ገባኝ ከዛ በኋላ ገባኝ ከዛ ግን በጨረሻ ትልቅ ፈተና የሆነብኝ ይሁን ሁሉ አጥቂ አይነጥላ ላይ ተቸገርኩ አይነጥ ሴት አይነጥላ የጾም ጊዜ በቃ ተቸገርኩ በቃ ያብይ ጾም አንድ ያብይ ጾም ሲጀምር መሬተኛለሁ ሰግዳለሁ እጾማለሁ መቁጠር ያጠቀባለሁ ይዛን ትፈትነኛለች በጣም ትፈትነኛለች አሁን ትላንት ምዚህ መከራ አሰቃይታኝ ነበር እንት ሰግድ ነበር በቀን ዋው በጣም ብዙ ነው መሰግደው በጣም ብዙ ነው በቃ ካንዲ ሽበለ ይሰግዳለሁ እነ ለማናገር በቃ ስንት አመት ታገልክ ሁለት አመት ከመናምን ምን መልእክት አለ ለህዝቡ ምን መልእክት አለ እኔ እንኳን ያሸነፉ እኔ እንኳን ይሄ ሚስጥሩ ከገባይ በኋላ ለአንዲት እህታችን ለአንድ ጓደኛችን አሁን ከእንት የሚደውልልህ ከደብረ ከባህር ዳር ኢቨን አንድ ማለ አራት ልጆች አሉ እኔ ሰጠዋቸው አልቻሉም መስገድ አይችሉም መቁጠሪያ ገዝቼ የሰጠዋቸው ልጆችም አሉ መጠቀም አልቻሉም እንቅልፍ ድኳኮነን ይላሉ የሚያመጡት ምክንያት ብዙ ነው በቃ ምንም እኔ ፍልግ እንዴል ካልሰገዳችሁ ምንም ነገር የለም በቃ መስገድና ጾሎት መስገድ በመስገድ የሁሉ ጥቅም አገኘን በመጋደል ስቲል እስክመጣ ድረስ አሁን ማታ መስግጃለሁኝ በቃ እስክዘድ እኔ አልሰግደውም አዝጀን ማሰግዳችሁ በፍጹም እኔ ሆነ ለመናገር ስራ ቀረብኝ ከሌ እንዲያለኝ በዚህ ወጣ ወረደብኝ ማንም አይደለም ካልሰገዱ ይፈልግ ስግደት በታሪክ ስግደት አይወድ መቁጠሪያዋን በታሪክ አይወድም በቃ በፍጹም አሁን እንሰጣቸው ልጆች እዚህ ጋር ጀርባ የቀላ ጥቁር ሆነ በቃ ጥቁር ይሆናል ካንተ ተመት እንደ ሶር ጸጉር ነገር ያበቅላል ሰውነታችሁ ሽታ ያመጣል ከኔ ኤክስፒሪየንስ እኔ ይክ ስለሚቀሰቅሰኝ አላቅም ምን እንዳወራ ከዛ ባለቤቴ ምንድነው ያለው እያንዳንዳችሁ ብቻልኩ ሪከርድ አድርጉላለሁ ራቅ ብላችሁላችኋለሁ እስኪ በደንብ ንገበብይ እና ይሄ ነገር ስለሆነ መስገድ መጀመሪያ በቃ ንሳ መቅንት መስል መቀበል አለባችሁ ንሳ እዛ በኋላ መጠጥ መራቅ አለባችሁ እየጠጡ ሆድ ሞልቶ ስግደት እኔ አይታየኝም በተለይ ሊት ይሊቱ ቀላል አይደለም ቀላል አይደለም አው ከዛ እንደዛው ነው ተገርፎ ማታ ቢያንስ ከተኛው በኋላ እስከ ለ30 ለ40 ደቂቃ ሲያወሩኝ አው በደብረም ያወሩኝ አው በውስጥ ያወሩኝ እና ልክ ስነቃ ይሄ ምን ይሉካል በውስጥ ያው በቃ እንዴት አንተ እንደዚህ ታረጋለህ እኛ እኮ እንደዚህ አይደለም ተለከን የመጣ ነው እኮ ምኑ በሙሉ አንተ እንድትጎዳ ሳይሆን በቃ ጀስት ከነሱ በታች እንድትሆን ከዛ በተረፈ ያለውን ነገር ለማስማማት ነው እንደዛም ያው አዎ እሱ እንደዛ ነው ሐሳቡ እና እንደዚህ ስለሆነ እና ቤተሰቦቹ በጣም ትልቅ ችግር ያለበት ቤተሰብ ስለሆነ የነሱ ሀብት የሚሰጥ እኮ ነው አንተ ምን ጎሏለኝ ለምን አትቀበለውም ኢቭን አጎቶቼም እንደዚህ ኢንፎርሜሽን ሳይያስማማኩ እንዲብጋ አቆም ነው እኮ አዎ እንደዛ ይሉኛል ግን በቃ እዛ መጨረሻ ላይ ግን በደንብ አንተን ትምርስ ከተከታተል ለይታቹ ግረፎ የሚለው ጋር ስጠከም እነዚህ እየሸሹ ይሉ ሙስቴን ተወቀኛል እና ሲሸኝ በደንብ አቋለው በቃ እዚህ ጋር ልክ ሰግጄ ሲወርቅ የመጨረሻ ላይ ሲወርቅ ለቃ ስነካ እንደዚህ ሲዞራለሁ ደስ ይዞራል ደለ ይዞራል ልቤ የሆነ ተከፍሎ ልክ ሲገባ በቃ የሆነ ነገር ወጥቶ እንደገባ ይታወቀኛል የተሸኛ ቃል በደንብ አርጌ እና ለደቂቃ ደሞ እንደው ተሳስቼ ስራ ልጅ ጓደኞች ጋር ወይም ከስራ ባልደረቦች ጋር ከደንበኛ ጋር ቡና አልጠጣብ የቡና ከተጣው ከሁለት ቀን በኋላ አጣጣት እኮ ያን ቡና ይለኛል ጣጣል አለ ለምንድነው ስለው የኛ እኮ ነው አለኝ ብቻ አርጎ ነገረኝ ሰዓቷን ምናም ሳይሽር ቡና ከተጣው አንድ ባንድ ይነግረኛል በቃ ይሰለፍ ለኮ ደስ ላረክ ነው ደስ ያለው በቃ መጠጣ ተጠጣ አለችኝ መብራን ከመጠጥ ለረጅም ጊዜ አልጠጣም ነበር ከዛ ከሆነ ጊዜ ስጠጣ ልክ እንደገባው በአል ሆኖ ልክ እንደገባው ቀሰቀሰኝ ወንድ ከሆነ መጠጣው ለምን አታቆማለኝ ወንድ ከሆነ መጠጣው አቆማለኝ እና ያየሁት ፈተና ቀላል አይደል እውነት ቀላል አይደለም መምህር በእውነት በጣም በጣም ከባድ ነው ኢንፊቲ እንደዚህ ያልነበረም ንብረት በጣም ብዙ ገንዘብ ነው ያጠፋብኝ ከሚጠብቀው በላይ ክፍያዬ በቂ ክፍያ ነው ግን ከሚጠብቀው በላይ ነው እና ሰው አይሰግድም አሁን ምንድነው ጸበል ይሄዳል ኦፍ ኮርስ ጥሩ ነው ይጾማል ጥሩ ነው ግን ስግደትን የመቁጠሪያን አጠቃቀም
ቶታሊ በደም መጠቀመቻለ መሞከር እኮ ነው መሞከር ነው ምንም ሌላ ጥያቄ ነው ባስ አንድ ወር ቢጠይቁ በርግጠኛነት ከ 5 ቀን ከ 6 ቀን በኋላ ለውጥ ያገኙበታል ይወራል በደም ይስጥሩን ያቀዋለሁ ግን አይሰግዱም አይሰግዱም ለወሬ ነው ብዙ ብዙ ወሬ ነው የማዘን ስሜት ነው የሚያወሩ እሺ ይሄን እንደዚህ እንደዚህ አድርጉና የሆነ ነገር ታያላችሁ ሁለት ቀን ይሰግዳሉ እዛ በኋላ ያቆሙታል በቃ ትልቁ ችግር ነው በቃ በደንብ በቃ እሺ እግዚአብሔር ካንተ ጋር ይሁን እንኳን ደስ አገር በደንብ በቃ እሺ እግዚአብሔር ካንተ ጋር ይሁን